የተቋማት የሥራ አመራር ብቃትን የፖሊሲና ስትራቴጂ ጥንካሬን የሀብት አመራር ውጤታማነትን የአገልግሎት አሰጣጥና ሌሎች ስኬቶች ላይ ተቋማት የሥራ ውጤት ሲያመጡ ጥራትን አረጋግጠዋል ይባላል። የኢትዮጵያ ጥራት ሽልማት ድርጅት በሀገሪቱ ያሉ መንግስታዊ ያልሆኑና የግል በማምረትና አገልግሎት በመስጠት ላይ የሚገኙ ተቋማት ጥራትን አረጋግጦ እውቅና የመስጠት ዓላማን አንግቦ እየተንቀሳቀሰ መሆኑን የድርጅቱ ዋና ሥራ አስፈጻሚ አቶ ቴዎድሮስ መብራቱ ለአማራ ቴሌቪዥን ተናግረዋል። ለምሳሌ አንድን ውሃ ውስድን፣ ይሄ ውሃ ጥራቱ ምን ያህል ነው፣ ህብረተሰቡ ምን ያህል ይጠቅማል የሚለውን አይደል? እሱ የደረጃዎች መዳቢ ነው የሚመድበው። ይሄ ለማህበረሰቡ ይውጣ ይውጣ፣ እኛ ያ ውሃ እንዴት ተመረተ የሚለውን ከበስተጀርባ ሁሉ ነው የምናየው። ኢትዮጵያ ጥራት ሽልማት ድርጅት ተወዳደርክ፣ ማልኮም ቦልድሪጅ ተወዳደርክ፣ ወይም የኬንያ ኳሊቲ አዋርድ ተወዳደርክ፣ ሰባቱ ፒላሮች ተመሳሳይ ናቸው። የኢትዮጵያ ጥራት ሽልማት ድርጅት ያደረገው ምንድን ነው? ይህንን ዓለም አቀፍ መስፈርት ከስተማይዝድ ነው ያደረገው። ወደ ኢትዮጵያ ስንቀይረው፣ ወደ ሀገራችን ስናመጣው የማቻቻል ስራ አድርገን ራሱን የቻለ ሞዴል ነው የሰራው እና ከዚ አንጻር ምንም አንድና ሁለት የሌለው ዓለም አቀፍ ነው። አንድ ድርጅት እንደ ድርጅት ሊቀጥል የሚያስችላቸውን መሰረታዊ ነገሮች በሙሉ ያሟላ ነው። ሰባቱ መሰረታዊ መለኪያ መስፈርቶች በውስጡ በርካታ ጥያቄዎች አላቸው። አጠቃላይ ኦቨሮል እስከ 250 ይደርሳሉ። ውጤቶቹንም እያየንበት ነው፣ እየመዘንበት ነው፣ ለውጥም ሲያመጡ እየታዘብንበት ነው። ከዚህ በፊት ድርጅቱ በአራት ዘርፎች ሽልማቱን እያካሄደ የቆየ ሲሆን ዘንድሮ ዘርፎችን ወደ ሰባት አሳድጓል። አሁን በዚህ ዓመት ከአራት ወደ ሰባት ዘርፍ እናሳድገናል። አራቱ እንዳሉ ሆነው አሁን የጠቀስኳቸው አራቱ እንዳሉ ሆነው ራሱን የቻለ ለከፍተኛ ትምህርት ተቋማት እንደዚሁ አንድ ሰልፍ አሰስመንት ማኑዋል ወይም የራስ መገምገሚያ ማኑዋል በማዘጋጀት አምስተኛ እሱን ጨምረናል። ስድስተኛ የጤና ሴክተርም እንደዚሁ ሆስፒታሎች አካባቢ የሚታየው ጤናማ ትውልድን ከመገንባት አንጻር ምን ያህል ስታብሊሽድ ናቸው። ከዛ ውጭ መንግስታዊ ያልሆኑ ተቋማት አሉ። ሙሉ በሙሉ የረዴት ስራ በመስራት የሪሃብሊቴሽን ስራ በመስራት የሚታወቁ ተቋማት አሉ። እነሱም ትንሽ ከሌሎቹ ሴክተር ለየት የሚያደርጋቸው ባህሪ ስላላቸው መንግስታዊ ላልሆኑ ተቋማትም እንደዚሁ አድርገን አጠቃላይ ሰባት ሆነዋል። ምንም እንኳ የጥራት ሽልማት ውድድሩ ከፍተኛ ጠቀሜታ ያለው መሆኑ ቢታወቅም በእኛ ሀገር በውድድሩ የሚሳተፉ ተቋማት አሃዝ ሲታይ ግን ገና ብዙ መስራትን ይጠይቃል። የአመለካከት ክፍተቱም ቢሆን ትልቅ መሰናክል ሆኗል። ሁሉ ነገር የሚያርፈው አመራር ላይ ነው፣ ሊደርሺፕ ላይ ነው የሚያርፈው። ፈቃደኝነት የመሆን ጉዳይ ላይ የአመራሩ ነው የሚሆነው እና እውነት ለመናገር አንስትል አመራሩ በውድድር መሸነፍ ማለት የአመራር ችግር ነው ተብሎ ራስ ላይ እንደ መቀሰር ስለሚቆጠር በሆነ ባልሆነ ሀሳብ የመራቅ ነገር አለና አንዱ ትልቁ እያጋጠመን ያለው አመራሩ በተለይ መንግስት ተቋማት ላይ የመወዳደር ፍራቻ በጣም አለ። የመወዳደር ፍራቻ ለአንድ እሱ። ወደ ግል ሴክተሩ ስንመጣ የግል ሴክተሩ ደግሞ በጣም ትልቁ ነገር አንደኛ ሽልማቱ ምን ይፈጥርልኛል የሚለውን ነገር ይረዳል። ሁለተኛ ነገር ማህበረሰቡ ዘንድ ያለውን ነገርም ይመለከታል። በዚህ የጥራት ሽልማት ለማለፍ የተቋማት ቁጥር ከጊዜ ጊዜ እያደገ ነው። እድገቱ እንግዲህ አምስተኛው ዙር ስንደርስ መጀመሪያ ሲወዳደሩ 36 ተቋማት ነበሩ። አሸናፊዎችም ሶስት ነበሩ። ማዕረግ ተሸላሚ ሆነው ዋንጫ የወሰዱ ሶስት ተቋማት ነበሩ። እንግዲህ እየጨመረ እየጨመረ ለምሳሌ አራተኛው ላይ 55 ድርጅቶች ነው የደረሱት። 11 ተቋማት ተሸልመዋል። አሁን በአምስተኛው ዙር 63 ተቋማት የመጀመሪያ ዙር ራውንድ ተመዝግበው ሽልማቱ እየተደረገ አሁን የመስክ ጉብኝት እየተደረገ ነው። እንግዲህ ከ63ቱ የወደቁም አሉ በመጀመሪያው ዙር ማለት ነው። ሁለተኛ ዙር አልፈው ሳይት ቪዚት እየተደረገባቸው ያሉና እድገት አለው። አዌርነሳቸው በዛው ልክ እየጨመረ ነው። የእኛም የማስፈጸም አቅም ተደራሽነታችን በዛው ልክ እየሆነ ነው እና በዚህ የጥራት ሽልማት በአማራ ክልል ያሉ የግልና የመንግስት ተቋማት ተሳትፎ በየአመቱ እድገት እያሳየ ነው። የመጀመሪያው ትልቁ ነገር የኦርዳ ስኬት ይመስለኛል። ኦርዳ ተመልሶ የሰራው ፕሮሞሽን፣ ሁለተኛ ደግሞ የውድድሩን ፍትሐዊነት ተአማኒነት አረጋግጧል። ጎንደር ዩኒቨርሲቲ ይቀጥላል። ጋምቢ ጠቅላላ ክሊኒክ እሱም ይቀጥላል። ሶሪ ጋምቢ የግል ነው መሰለኝ። ፈለገ ሕይወት ሆስፒታልም እሱም እንደዚህ ይቀጥላል። የአማራ ኮንስትራክሽንና ዲዛይን እሱም እንደዚህ ተሳታፊያችን ነው። ከሁሉ በላይ ደግሞ ለመጀመሪያ ጊዜ በመገናኛ ብዙሀን ዘርፍ የአማራ ብዙሀን መገናኛ ድርጅት እንደዚህ እሱም ተሳታፊያችን ነው። እነዚህ በቀጣይ የመስክ ጉብኝት የሚደረግባቸው ነው የሚሆኑት። በአራተኛው ዙር ሁለቱ የአማራ ክልል ተወካዮች አሸናፊ ነበሩ። ኦርዳ እና ጎንደር ዩኒቨርሲቲ ሁለቱም አንደኛ ደረጃ ተሸላሚዎች ናቸው። ተቋማት በውድድር ሂደቱ አልፈው ለሽልማት ባይበቁም በጥራት መመዘኛ ሰነዱ አልፈው ክፍተቶቻቸውን በግልጽ በማየት ራሳቸውን ለጥራት ማብቃት ላይ ትኩረት ሰጥተው ከሰሩ የሚፈለገውን የጥራት ደረጃ ለማምጣት ቀዳሚው ተግባር ነው።